የፀሐይ ቲዩብ ተከታታዮች በዛሬው ዝግጅቴ ማቀርብላችሁ ከቀድሞ ሌተናንት ጀነራል ጃጋማ ኬሎ ጋር የተደረገ ቃለ ምልልስ ይሆናል። ውይይቱን ያደረጉት የቀድሞ ጋዜጠኛ አጥናፍ ሰገዲልማ፣ ዝግጅቱን ያቀናበረው ካፕቴን ዘላለም አንዳርጌ ነው። ዝግጅቱ ስፖንሰር አድርጎት የነበረው የቀድሞ ኢትዮጵያን ባዮግራፊካል ሪሶርስ ሴንተር ነው። መልካም ቆይታ። ኢትዮጵያ እንደ ሀገር ሉዓላዊነቷ፣ ነጻነቷና አንድነቷ ታፍሮና ተከብሮ እንዲኖር መልካም ተጋድሎ ከተጋደሉት ያገሪቱ የቁርጥ ቀን ልጆች አንዱ እርሶ ሌፍተናንት ጀነራል ጃጋማ ኬሎ ነው። በእናንተ የጀግኖች አባት አርበኞች ተጋድሎ ጸንቶ የቆየው ኢትዮጵያዊነት በተለያየ ጊዜና ሁኔታ ፈተና ገጥሞታል። ታላቁም የኢትዮጵያ ሕዝብ ፈተናውን ለመቋቋም ብርቱ ትግል ሲያደርግ ቆይቷል። በትግሉም አንጸባራቂና ታሪካዊ ድሎችን ማስመዝገቡ እርግጥ ቢሆንም አልፎ አልፎ የተረታበት ጊዜ መኖሩ አይካድም። በ1928 ዓመተ ምህረት ግፈኛው የፋሺስት ኢጣሊያ ሰራዊት አገራችንን ወሮ 5 ዓመት ነጻነታችንን ለጊዜውም ቢሆን ተገፎ ነበር። እንደዚሁም በከፍተኛ የዲፕሎማሲ ጦርነት ከናት አገሯ ከኢትዮጵያ ጋር ተቀላቅላ የነበረችው ኤርትራ እንደገና ተገንጥላ አንድነቷንና ባህር በሯን አጥታለች። ክብርነቱ በጊዜው እነዚህን የኢትዮጵያ ፈተናዎች እንዳስፈላጊነቱ በጦር ሜዳና በሰላማዊ ትግል ጭምር ፊት ለፊት በመጋፈጥ አገሮ ከርሶ የምትጠብቀውን መስዋዕትነት እንደከፈሉ እናውቃለን። ዝንተ ዓለም ጸንቶ የቆየው የኢትዮጵያን ብሔር ብሔረሰብ አንድነትና የሃይማኖት ተቻችሎ መኖር ዛሬ የመክሰም አደጋ እያንዣበበበት ይገኛል። እናንተ የኢትዮጵያ የጥንትና የጊዜውን ታሪክ የምታውቁና የታሪኩም አካል የሆናችሁ የድሜ ባለጸጋ አባቶች የዛሬ ትውልድና መንግስት ይህንን በአገር ላይ የተጋረጠውን አደጋ እንዴት መቋቋም እንዳለበት ወቀታችሁንና የበለጸገ ልምዳችሁን የምትካፈሉበት ጊዜ አሁን ነው። በከፍተኛ መስዋዕትነት ያቆያችኋት ኢትዮጵያ ታሪኳ ተከልሶ አንድነቷ ፈርሶ ወደ ትንሽ አገርነት እንዳትለወጥ በምትችሉት ሁሉ እንድትታደጓት ትጠብቃችኋለች። ክቡር ሌፍተናንት ጀነራል ጃጋማ ኬሎ፣ ከዚህ በላይ ከረጅሙ ባጭሩ በተገለጸው ምክንያት እርሶም የበኩሎን አስተዋጽኦ እንዲያደርጉ ለማሳሰብ ነው ዛሬ ካፕቴን ዘላለም አንዳርጌና እኔ አጥናፍ ሰገዲልማ ቀጠሮ ጠይቀነው የመጣ ነው። በዚህ መሰረት አንዳንድ ጥያቄዎች እንድናቀርብሎ ስለፈቀዱልን በቅድሚያ እናመሰግኖታለን። ከዚህ በኋላ ክቡር ጀነራል ጃጋማ ማን ነው? ጃጋማ የት ተወለደና አደገ በሚለው ብንጀምርስ? በጣም ደስ ይለኛል እናንተን እግዚአብሔር እድሜን አቆይቶ ጤናም ሰጥቶኝ በዚህ እድሜ የራሴን ሆነ የሀገራችንን የኢትዮጵያ ጉዳይ
እንደምስክሩኝ ለማስረዳት ይህን ያህል ስቃይና እድሜ ከስቃ ሁሉ አሳልፈው እድሜን ሰጥቶኝ ከጠላት ወረራም ተርፌ ከዚያም ብዙ ውጣና ውረዳ አለ። ከዚያ ሁሉ ተርፌ ዛሬ ደግሞ በ88 ዓመቴ አሁን ጥር 20 ቀን ነው አጥሩሬ ያሳለፍኩት። ስለዚህ እስከዚህ ድሜ ሰጥተው የኔንም ሆነ የአገሪቱን ሁኔታ ለመናገር ስላበቃኝ ለእግዚአብሔር ምስጋናዬን አቀርባለሁ። አሜን። ይህንን ካደረግኩ በኋላ እንግዲህ ተወልዶ ያደጉበትን ቦታ በሱ ከዛ ካደረግኩ በኋላ እኔ ጃገማ ኬሎ ገሮ ጎዳና እባላለሁ። የተወለድኩት በ1913 ዓመተ ምህረት ጥር 20 ቀን ነው። የተወለድኩበትም አገር በጅባትና ሜጫ አውራጃ በደንዲ ወረዳ ቢንቺ ከሚባለው በኢትዮጵያ ምዕራብ ከምትገኘው ከተማ ድሮ 90 ኪሎ ሜትር ነበር። ዛሬ በተሻሻለው መንገድ ወደ 82 ኪሎ ሜትር ገብታለች ቢንቺ ዛሬ ከአዲስ አበባ። እና መንገዱ በጣም ጥሩ መንገድ ነው። ዛሬ እንግዲህ እኔ እዛ ጅባትና ሜጫ አውራጃ በደንዲ ወረዳ ከግንጪ ከተማ 7 ኪሎ ሜትር ወጣ ብሎ አባቴ ኬሎ ገሮ 5 ቤት ነበራቸው። ከዛ ከ5ቱ ቤት ይውዶ የሚባለው ቦታ ነው የተወለደው። እና በአባትም በእናትም ኦሮሞ ነኝ። አጋጣሚ ሆኖ አባቴ ኬሎ ገሮ እኔን ከመወለዳቸው በፊት ከእናቴ አራተኛ ነኝ። ከሌሎቹ ጋር ግን እሳቸው 5 ቤት ነበራቸው። አምስት ቤት ነበራቸው እንደ ሀገራችን ባህል። ስለዚህ ይውዶ ከሚባለው ስፍራ ነው የተወለድኩት። እናቴ ጠላንዱ እናቱ ትባላለች። አገሯ አምቦ ነው። ከዛ ከግንጪ ወረድ ብሎ ነው አምቦ የእናቴ አገር ነው። ግንጪ ደግሞ የአባቴ አገር ነው። እንግዲህ መጀመሪያ ግዲ ኬሎ የሚባል ታላቅ ወንድም፣ ከዛ ሌንሴ ኬሎ የምትባል ወይዘሮ፣ እሷ ደግሞ አጋጣሚ ወለጋ አግብታ የነበረው ወንድሞች ሸፈቱ ስላት ጊዜ ባሏን ፈታ መታ እኛ ጋር ተቀላቀለች። ስለዚህ እሷ ሌንሴ ትባላለች። ሁለተኛ፣ ሶስተኛ ሸለቃ ጠንቄሳ ኬሎ፣ ይሄው ከፎቶግራፊ ላይ ጎኔ ላይ የተነሳው እሱና እሱ አራተኛ እኔ ነኝ የተወለድኩት። በ13 ዓመተ ምህረት ነው የተወለድኩት። አባቴ 5 ቤት እንደነበራቸው ነግሬያለሁ። እንግዲህ
أبا جاغما يميبال جاغما ميبال حيلانيا فرس نبراتو يبالا من عين الجاغما نو كيف نعمل تاوه لكننا باسا مسلا بتاوه أبا جاغما على تاوه يبالا لنا تاوه سلزي أبا جاغما يبالا لو يدرو ليوش سبات ناتو ከሰባቱ አንዱ ናቸው ታቸው እንግዲህ አባቴ ከሎ ጋር ወናቸው ይያለው ከሎ ጋር እሱን ካሉ እንደው እስቲ ስለ አስተዳደጎ ቢነግሩን ከሱ ጋር ይደርስበት እኮ እሺ ስለዚህ እንግዲህ አባቴ ዳሩ ደንብ ሰባት ቤት አላቸው ይያለው ማለት ቤት አላቸው ይያለው ከአምስተኛው ይሁዶ የሚባለው እናቴ ያላንዱ የምትባለው ስሟ ከዚካ አምቦ አካባቢ አድርቷት ያላንዱ ማለት ቀይጣማ ማለት ነው በኦሮምኛ ሳቱ ከሎ ነው የሚባለው ከሎ ማለት ሰይ መስቀል አበባ ማለት ነው ወስቱም በጣም ቆንጆች ነበሩ ይባላል ለኔ ግራቸው ነው ታዲ ነው ሰጥን ስለዚህ ከሎና ከጣማ ማለት ይታያቸዋል አበባው አቀይው በ ተራራ ላይ የሚበቅለው የመስቀል አበባ የአዳ አበባ ሜዳ ላይ የሚበቅለው ሳይሆን ቀያዩ አንጓ እንኳን ቀስል ሆና ለሴቶች ማዳዋራ ይባላል። እሷ ደላንዱ ትባላለች። አባቴ ከሎ ይባላሉ። ታጋቡና መጀመሪያ ግዲን ይህ ሲመን ምቀበላ አይደለም ይጀምራል ሌላ ያብር ስለኝ ያሉ ወዩና ለንሴቱ ለንሴ ያሏት ለምለሜ ማለት ነው ለንሴ ማለት ከዛ ጠንቀሳ ተወለደ ከጠንቀሳ በኋላ ሶስት አመት እናቴን ይዘው ዞሩ ይባላል አምስቱ ቤታቸው ናልባይኔ ማርጅቻለሁ እግዚአብሔር እንኳን ፍራሴንስም እየሰጠው ቢሰጠኝ ብሎ ሶስት አመት እናቴን ይዘው ሲዞሩ አዲስ አበባ ባለባቶች ንግስቱን ጂዮት እንዲነሱን ተብሎ አዲስ አበባ ተጠርቶ ስለመጡ እናቴን ይዘው ተመጡ ይባላል አዲስ አበባ አርግዛለች አንድ አመት ሙሉ ሮሮ ነው ያረገዘችው እዚሁ አሳቸው ጋር እያለች በይይ የዛሬ 15 ቀን ትወልጃለሽ ማክሰኞ ማታ ለሮባ ጽጋ ትወልጃለሽ ወንድ ከሆነ የፈረሴን ስም ሰጥዋለሁ በእጅና ውለጂ ብሎ ላኳት ይባላል። ዋላ ስትመለስ ያጎቴ ልጅ የዋንገሮ ልጅ ሞቶ ስለነበረ ለቅሶ ሄዳ ስለነበረ እዛ ለቅሶ ቤት በእንግዲህ ለአስሮ ማርያም እንደተለመደው የሷ ቤት ወደ አምቦ መንገድ ይቀርባል። ከዳገቱ ጥግ ነው ይውዶ ይባላል። የኛ መኖሪያ ቤት ዘመዶቻችን ዳንሳ ይባላል። ምናልባት አንድ 20 ኪሎ ሜትር ይሆናል ከዳቡ መንገድ ከአምቦ ባቡ መንገድ ማለት ነው። አሁን እንግዲህ እንደተለመደው ለአስተሩ ማርያም አንቺ ጋር ይመጣና እንከተልሻለን
አልዋታሉ አይ ደስ ይለኛል ነው አባጃ ገማግን ማሰኞ ማታ ለሮባት ባቸውልሽ ደሩኛ ካል ወለቁ ሁሉ ተለመዶ አብረን እንደታለና ለችና ከባለፈት ይባላል በኋላ ጧት ላስተኑ ማርያም በዓል ሲመጡ ሊሄዱ ጧት ሲመጡ እኔ ማታው ነው ሳቸው እንዳሉት ተወልደዋል አራት ላይ አራት ሰዓት ላይ ተወልጅ ያደም ተገኘው በኋላ እንግዲህ ከዛ ሳቸው አዲስ አበባ ነበሩ መጡ አቅፈውኝ ስመው በቃ እግዚአብሔር ክሶኛል መጥበሻ ጊዜ ልጅ ተሰጠኝ የፈረሴንም ስም ሰጥቼዋለሁ ላስባሉ እና ጃገማሉ በ13 ዓመተ ምህረት ነው የተወለድኩት እኔ እሳቸው በ20 ሞቱ አንድ በ23 በ20 ሞቱ በ20 ሲሞቱ ሊያናግዟቸው አባዶዮ ዋሚ ገሮ የሚባሉ ባላባት ናቸው የታላቅ ወንድማቸው ልጅ ናቸው እና እሳቸው ባላባት ናቸው ሊያናግዟቸው ሄዱና ያዘዙ ስላቸው ጊዜ ያሉ እኔም ጃገማ ነው ይዤ ለሁሉም ነገር ለሱ ሰጥቻለሁ በኋላ እንደ ይሄማ ይወዱት የለም ወይ ልጅ አወደዋለሁ ታዲያ ለምን 15 ባላ ጋር አይገዱለታል ተወደዱት ይደካሉ ለነሱም እንደምን አርገው መሬት ይስጧቸውና ለሱም ለብቻው ይስጡት የሚወዱበት ቦታ ካለው ይስጧቸው አሏቸው ከሃያ ጋሻ መሬት ለኔ 6 ጋሻ መሬት ሰጡ እና አለቃ አደረጉኝ ለቀሩት ለሁለቱም ለአንዳንድ ጋሻ የደረሰው እንዳን ሁለት አይገኝም ለሶስት ለአራት የሰጧቸው ነው እና በዚህ አይነት ሞቱ እኔ እንግዲህ ሳድግ ማነው አዋጁ እንግዲህ ደግሞ በኔ ተዛወረ የአስር አመት ልጅነት አባቴ ሞተዋል እኔ አለቃ ሆኛለሁ ደሙለ ልጆቹ ሁሉ ባለቃ ስላረጉን የ20ው ጋሻ መሬት በኔ ስም ተዛውሮ እየተገበረ አለቃና መንዝር ሆኖ አለቃና መንዝር ይባሉና እነሱ ይመዘገባሉ። ስለዚህ እኔ በልክናዬ እንትን አደርጋለሁ። በዚህ አይነት እንደዛው ሆኜ ግብር እየከፈልኩ በኔ ስም ይከፈልና እንደገና ከነሱ እንትኑ እቀበላለሁ እንዳንዱም እንዲሉኛል አንዳንዶቹ መሰሉኛል እንዲሁ ሲታገል ተፈሪ መኮንን ትምህርት ቤት የአባዶዮ ልጅ አስገብታኝ ነበር ያጎቴ ልጅ ነች አንድ ኦርቶፋሻን የሚባል ያባቴ ጥሰኛ ልጅ በዛን ጊዜ ያገረገይ ለነበሩት ለደጃዝማች
تاسو واللو لمبالو عشقر نتادرو يعني نينين قاية مريتو تسطوطا لقدرو دموز انجدي مريتو ميسطوطو قبار تقوطو عندو ذات شطال يعني مارينا كديتا البلال قدرو مسونا رسول يوسطة من كلين يوسطنا يعني دبر لاسا دهاية وغاشا مالك وعلى أن أنت نسو قبلنا عشان دزي وسطة كتن عريبات بقبب بصوصت وره كادر بديشتا فاضية يا أباتي تيساني عميبا ودخاشاني عميبا سلم يا وقتا قطع سلو إني فرنسي لقى سوين قرنسين وقى يشول لكو سفري مقلن تماري بيتي ميدبا السمت أما شمو قى قطع تفري مقلن سيقبا عدو توي عدو يسن تامت بجونا بيان قزي قدي يسن دقوت باسا سوستنم باسوس اسرامت اسرامت يا اسرامت قطا فتمرني لذيانه لو انا ودي ستتن ك 28 اني 15 عامت يعني اهو قال يا متنا دلاتني ايه ده نتعلت من اندهونا فلما لأوك تغالي بالجوشي سلال تمام تاليان ممتاك ينجبس يخطر نفسين كبت تأثر سليدانك وإلي لجدو بس بلو ينبر لأوك ما بوحلاقي يبقى عني Inyo abado yowami balalu balabas ini abado yowami ya asafa do yo abat ya asafa abado yo abat yosu abat nacho inyanyao ato dibaba wabishe balalu alian ngiri inye mata ye budu salayat kadumu waliko بارابا توسلي كل نغر وصل يادعني يقداما يا الى سلاش منديش ساتيو فالما دتو جاشارال ما ابادويو درو متر بيت دتو اذا دم شروبت دي يقداما الى سلاش منديش لليلا انداي تصلالو فرمو لا شو يعني سيطة عظمو الساك سوغاش جاسم دي الشيء جاسم شخص قد جابهين بكل من متمامن يعني الله سنان ونان سنان سنان يعني مستاس عظمو تلال وحالا قصاك سبو قتاسي اللو الفرق عن صدر ما بعد يقال فرق عن صدر ما تاريه بعد يبزينات ينسلالو ولكن يقول لك ان يكون هناك افضل من اجل ان يكون هناك افضل من اجل ان يكون هناك افضل من اجل ان يكون هناك افضل
አሰፋ ዶዮ ይዋሚ ይላቸው ዋሚ የገሮ ልጅ ነው እኔ ጃጋማ እጥሎ ልጅ ነኝ እጥሎ ገሮ ልጅ ናቸው አዎ እኛ የሞ አቶ ዲባባ ውርሼ ውርሼ ገሮ ስለዚህ ያንድ አያት ልጆች ናችሁ ያንድ አያት ልጆች ነን አዎ እንግዲህ ሬባ ገሮ ዋሚ ገሮ ሁሴ ገሮ ከሎ ገሮ ያሉት ከሰባት ድረስ ስለሚሄዱ አሁን አባዶዮ የዋሚ ልጅ ስለሆኑ ባለባትነትም ወስደዋል እና ጣሊያን እንደመጣው ለሳቸው ባለባትነቱን ይሰጣል እና እኚህ አቶ ዲባባ ወርቅሽ የሚባሉ አጎቴ እነዚህ ሁለቱም ሚስቶቻቸው መንዚሮች ናቸው። አማሮች ይባቸዋል። አለ ተሰቡ ሁሉ እንደ አማራ መጠለሉ። አሁን እኚህ የአጼ ምኒልክ ልጆች ነን የሚሉ የቀዳማዊ ኃይለ ሥላሴ እንትን የሚሉ ሁሉ እሳቸው ጋር ይመጣሉ። በ28 ዓመተ ምህረት የሚባለባት ነገር እንትን እንደወሰዱ በሐምሌ ወር ጣሊያን በሚያዝያ አይደል የገባው? ሚያዝያ ገባና ግንጪ ድረስ እስከ ጋጂ ከሚባለው ቦታ ሲልሙ የሚባለው ግማሽ እቴጌ እንጨት መሰንጠቂያ ቦታ ሁሉ ድረስ ገባ። አሁን ክረምት ሲመጣ ከአዲስ አበባ በታች መንገድ ስለሌለ ፈሩና ወደ አዲስ አበባ ወደ አዲስ አለም ነጮቹ ሲሰበሰቡ ይሄ አለባሽ የሚባለው እኔ ለመጫ መዳነት ሆነኝ ደጃዝማች ገብረስላሴ አሽከር ነበራሉ። ደጃዝማች ገብረስላሴ ጀዛ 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 ከሳቸው ጋር መጫ መጥተው ቦታውን በደም ስለሚያውቅ ለመጫ የመዳንስ ነው ብሎ 350 ባንዳ ይዞ ከግንጪ በላይ እንጨት መሰንጠቂያ ውስጥ ጣሊያኖች ፈርቶ ወደ አንሳለም ሲወሰዱበትን ሁሉ ይዞ 350 ባንዳ ይዞ እዛ ይቀመጣል። እኚህ አቶ ዲባባ ወርቅሽ የሚባሉት አማራውን ይሰበስቡና በሐምሌ ወር የሚን አላባሽን ይከቡታል። ሲከቡ አገሩ ሁሉ ተጠብቶ ሲሄድ እኔ ታላቅ ወንድም ሻምበል ግዴ ይባላል። ጠመንጃ አለው ትልቅ ነው። እኔ ዝናር የለውም 30 ጥይት ራሱ እሱ ይዘዋል። እኔ ደግሞ 30 ጥይት አንደኛ ያሳለም ነው ቤት ተወላልኝ ነው። እሱ ደግሞ 30 ጥይት 90 ጥይት ይዘዋል። ለሶስት ሶስታችሁ? አዎ ሶስታችን 60 ወዘን ከሱ ጋር እዚህ ጋር አላባሽን ለመክበብ እኚህ አቶ ዲባባ ወርቅሽ የሚባሉት ሲያስከብቡ ከታላቅ ወንድም ጋር ገባሁ። እንደዛ ነው አርበኝነቱ የተጀመረው ማለት ነው። አርበኝነት የተጀመረው በዚህ ገባሁና ሁለት ጠመንጃ አገኘሁ። ማረኩ ቦታ ላይ ማረኩ። አዎ ሁለት ጠመንጃ አገኘሁ። አንዱን ለዛ ለቤት ተወላጃችን ሰጥ፣ አንዱን ለራሴ ወሰድኩ። ባለ ጠመንጃ ሁንኩ ጊዜ ከዛ በኋላ እኛኛው አቶ ዲባባ ወርቅሽ የሚባሉት ይህን ነፍጠኛውን ሁሉ ሰበሰቡ፣ አሸፈቱ እና እሳቸው ምንትያሉና ወንድሜን ይገልብኛል አሉና እሳቸው ፈርተው ተመለሱ። እኔ በ28 እንደገባው ቀጠል። ያን ጊዜ እርሶ መቼም ጠመንጃውን ፍለጋ ነው እንጂ የሀገር ጉዳይ፣ የነጻነት ጉዳይ፣ የጣላት የሌላው
من المراوقة وهلا انجليزا وان يادات عني ودا جوبوشو المتال ياتو دبابا وفرسين ليجيم ياقبا يجانم كبر زبجنانو ما يسوى بروزم ثومتوال አሁን ዘኖ በጋብቻ ጋኛ ጋናሉ አሁን እሱ በዘበ ጋጂ ላይ ነበር ከዛ አቶ ዲጋባ ጋር ሆኖ አባራን ሁሉ ሰብስቦ የሚያዋጣበት ጊዜ ነው እኔ ለብቻው ለተመንጃው ማረፍኩት ከዛ ወጣሁና እሱ ይረዳ بقى قاتل تندين ورو قادر قلين وشو فلق اللي نيان فلق فلق وشاكا بالضبط قال رواه بقى كذا وكتب بزينة الجماعة مريه بزينة قال رواه الآن قدي يا مستوى مات اهون انا بيتنا بدها من هذا السائل وطايق المسافو ዛራ ታገኙት ይሆናል ዝርዝር ለ